ከዛ ሶስተኛ ልጅ መጣ ሶስተኛ ልጅ ሲመጣ ልክ እንዳወኩኝ ማለት ነው መውለድ አልፈለኩ ከዛ ታረቂው ማለኝ አረጋዋል በዚህ አንድ ሁለት ተነጋገረ ከዛ ሆስፒታል ሄድኩኝ ዶክተሩ አይ እና ምንድነው የምትፈልጊው አለኝ ገንዘብ ከፈልኩኝ ጠብቂኝ ቢሮ ያናገርኩ ነው አለኝ ማለት ነው እሺ ብዬ ቆሜ እየጠበኩት አንድ ዶክተር መጣ ከዛ ምንድነው የፈለክሽው አለኝ እንደዚህ እንደዚህ ስለው ነይ ግቢ አለኝ እሺ ብዬ ገባሁ ማደንዘዣ ምናምን ሲል አኔ ማደንዘዣ አልወድም አልኩት እንግዲህ እግዚአብሔር ሲያናገረኝ ነው የኡነት ማለት ነውና አኔ ማደንዘዣ አልወድም ዝም ብዬ ሲለኝ አው ዝም ብለህ አልኩት ከዛ የኡነትም ዝም ብሎ መስራት ጀመረ ማለት ነው እና እጅግ በጣም ያመመኝ መጣ ከዛ መጨረሻ ላይ በቃ ላበላብ ይሁንኩ መጣሁኝ መንቀጥቀጥ ጀመርኩኝ ምናምን የዚህ ጋር የመጥመርፌ ስጣት እዛ ጋር የሆነ ነገር ስጣት የሆነ ምናምን እና ዶክተሩን ጥሩ ቶሎ በሉ ምናምን በጣም ተደነጋገጡ ማለት ነው ምንድነው በጣም ደነገጥኩኝ እኔ ራሴና ከዛ በኋላ ራሴን ሳትኩኝ ከዛ ራሴን እንትን ያገኘሁት ማረፊያ ክፍል ማለት ነው ከዛ ወዲያው ግሉኮስ ምናምን ሰጥተውኝ ነበር ነቀው እና ዶክተሩ ግን ራሴን ከመሳቴ በፊት ግን እንዴት እንደዛ ታደርጋለህ ምናምን ብሎ ሲቆጣው ይስማኛል ከዛ ድንጋጤ መሰለኝ ራሴን እንደስተ ያረጋኝ ወዲያውን ወሰዱኝ ከተረጋጋው በኋላ በቃ ሁሉ ነገር በሰላም ተጠናቀቀ አይዞሽ ምንም ችግር የለውም መድኃኒት ተዘዘልኝ እንደገና ኢንፌክሽን እንዳይፈጠር ጧትና ማታ መርፌ እየመጣሽ ተወግ ያሉኝ የእውነትም እንደዛ ያደረኩኝ ሲሄድ ኖርማል በግሬ ሄድኩኝ ቤቴም ስገባ ሰላም ነኝ ከዛ ተኝቼ ስነሳ ግን መነሳት አልቻልኩም ማለት ሰውነቴ በቃ ወገቤን ያዘኝ እንደዚህ አጉንብሼ ነው የሚሄደው ቀና ማለት አልችልም በጣም ደነገጥኩኝ እና ጧት ወደ ስራ ሲሄድ ከመስራ ቤት መኪና አዘዘልኝ ጧትና ማታ እየሄድኩኝ መርፌ ወጋለሁ ግን እየባሰ መጣ እና እኔ ጧት ማታ ማልቀስ ነው ምንሽ ነው የሚያምሽ መቆምም አልችልም በጣም ነው በቃ ህመምም አለው ልክ እንደዛ ባደረኩኝ በሳምንቱ ማለት ነው አስተውሳለሁ በጣም አለቀስኩ በቃ መሞቴ ነው ማለት ነው በቃ ምንም ነገር እንትን ሳልልጆችን ሳላሳድግ በቃ ተበላሸው ብዬ በጣም ስክስክ ብዬ አለቀስኩ ማለት ጥሩ ነገር አይደለም የሰራው ኃጢያት ነው ወንጀል ነው ግን ተመልከት ያየው ባለብኝ ችግር ነው ይሄን ሁሉ ነገር ያረኩት ባክ ይቅርበልኝ ብዬ አለቀስኩኝና ከዛ ልክ የተክል የቀን ነው ማታ እንደምጥ የምጥ ስሜት ተሰማኝ እንዴ ምንድነው አልኩኝና ሄድኩኝ ሽንት ቤት ከዛ ማስተጣቢያ አስቀመጥኩኝና በቃ ምጥ በቃ ጭንቀት ያዘኝ ላበላብኩኝ ምጥ መጣብኝ ምናምን ምክንያቱም እኔ አንድ ወር ከአስር ቀኑ ነው አልትራሳውንድ ላይ ራሱ አይታይም ሽንት ላይ ብቻ ነው የሚታወቀውና ከዛ ስቀመጥ ማስተጣቢያው ላይ በጣም አማትኩኝ እንደምጥ አማትኩኝና ትልቅ የተደበለበለ ደም ይጎረሰ ጭንቅላት የሚመስል ነገር ከማህፀን ይወጣ ማለት ነውና በጣም ደነገጥኩ እና ለተወሰነ ደቂቃ ቁጭ ባልኩበት አልተነሳሁም ግን እሱ ከወጣ በኋላ ቆምኩኝ ቀጥ ብዬ ቆምኩኝ ማለት ነው ከዛ ሲሄድ ወደዛ መሄድ ይችላል ከዛ ዘለልኩኝ ሁላ ማለት ነው ስዘል ቆሜም ስዘል መዝለል ይችላል እግዚአብሔር ይመስገን ግን ያንን ነገር መንካትም ማየትም ፈራው ከዛ በጣም ራሴን አረጋግቼ እንግዲህ አቡነ ሀብተ ማርያም እንግዲህ አቡነ ተክለ ሃይማኖት እንግዲህ ተክልዬ በለተቀን ገላግለኸኛልና እባክ ይሄ ነገር ምንድነው ብዬ በእንጨት ይዤ መጣሁኝና እንደዚህ ሳረቀው ጎስ ነው የሚሉት ሐኪሞቹ እዛ ውስጥ የሚከቱት ጫርቁ ማለት ነው እሱን ለካ አጣጥቆብኛል ማህፀን ውስጥ ማለት ነው እሰራለሁ ብሎ ያስገባኝ ዶክተር ደመፍሰሱ ለማቆም ደመፍሰስ እንዲቆም ይሆናል አላውቅም ምን የህክምናው ምንም እንትኑ ስለሌለኝ ማለት ነውና ለካ ያመመኝም ያስጎነበሰኝም እንዳልራመድ እንዳልንቀሳቀስ ያደረገኝም ያ ጫርቅ ነው ደም ጎርሶ ጭንቅላት መስሎ ተደበልብሎ እዛ ቦታ ላይ ቁጭ ብሏል ከዛ ስፈታው ሙሉ ለሙሉ ጫርቅ ነው ስማ ወሎ ስክድስ እግዚአብሔር ነው ያዳነሽ ከዛ በቃ ቆምኩኝ እግዚአብሔር ይመስገን እግዚአብሔርን አመሰግንኩኝ ያ ሁሉ መምጣፋ ባንዴ በቃ እሱ ነበር ያዘኝ ማለት ነው
ከዛ ጠዋት ነቀልከብ ይዘው ሆስፒታል ልጅ ሄድኩኝ መርፌ መጨረሻም ቀን ነበር ለዶክተሩ በጣም ደነገጠ ወዲያውኑ ድብስብስ ድብስብስ አረገ በቃ ወዲያው ዶክተሩንም ደውሎ ጠራው እኔም በጣም ይቅርታ ጠየቀኝ ድጋሚ ህክምና ልናረግልሽ እንችላለን አሁን ባለው ሁኔታ ላይ ምን ይስማሻል ማለት አሁን በጣም ጤነኛ ነኝ በቃ ደስ ብሎኝ ነው ሲሄድም መገላገል ምንም ማለት ያንንም ነገር እኔ ጋር ማልቀረም እነሱ ራሳቸው ወሰዱት ከዛ ወደ ቤቴ መጣሁ ከዛ ጤንነቴ በቃ ሰላም ነው ግን ሰውነቴ ከሳል በቀን በቀን ማለት ነው ሆዴ ላይ ደግሞ የመገላበጥ ነገር አለውና ይሄ ነገር በርግጠኝነት የቀረ ነገር አለ ምክንያቱም እንደዚህ አይነት ችግር ከተፈጠረ እንግዲህ ተነካካ ነገር አለ ይሁን ማህዘኔም ቀዶት ይሁን ምን አርጎት ይሁን ይያልኩኝ በቃ ጭንቀት አሁን በጭንቀት ብቻ አራት ወር ከመናምን ተቀመጥኩ ማለት ነው ያንን ነገር ካደረኩ በኋላ ለምን ስሜት አለው ውስጥ በጣም ስሜት አለው ይሁንም ብቻ የሚሰማኝ ነገር አለ ምቾት የለኝም በቃ ማለት መሄድ ይያለሁኝ እና እንኳን እንደዚህ አድርጌ በጤነኛም ጊዜ ህክምና ለመሄድ ለኔ ከባድ ነው ስለዚህ ለሱ መንገር ብነግረው መፍትሄ አላገኝም ከዛ ወንድሙ መጣ አጋጣሚ ከአሜሪካ ነገር ሲመጣ በጣም ደነገጠ ከስቻለሁ ምናምን ሆነሻል ምናምን አለኝ ምንም ሳልደብቅ ያደረኩት ነገር ነገርኩት በቃ መውለድ አልፈለኩም በዚህ ምክንያት እሱም ሁልጊዜ ለኛ ሽማግሌያችን ነበር እና የጎደለኝ ነገር ሲኖር ከህቶችን በተጨማሪ እሱም ይሞላልኝ ነበር ከዛ እና ህክም ቤት ድጋሚ ቼክ ተደርገሻል አለኝ አልተደረኩም በቃ እሺ እንደዛ ከሆነ ነይ እንሂድ አለኝ ከዛ ይዞኝ ሄደ ከዛ ሂስትሪ ነገርኩት በቃ እንዲ ነው አልኩት ምን ትፈልጊያለሽ አለኝ ከዛ በቃ ይሄ ነው የተፈጠረውና ምን እንደሆንኩኝ አላቅም አልኩት ከዛ ነው ውጭ ያለኝ አልጋ ላይ ማለት ነው እሺ ብዬ ወጣው ከአራት ወር ተኩል በኋላ ከዛ ሆዴን እንደዚህ ያደረገና እንተናለና ከአራት ወር ተኩል እስከ 5 ወር የሚገመት ሆድሽ ውስጥ ጽንስ አለ አለኝ ማለት ነው እኔ እዛ ሰዓት ላይ ሰውነቴ ብርክይዞኝ እንዲ ቀጠቀጣል በቃ ጉልበቴን ጥብቅ አርጎ ያዘኝና ምን ሆነሻል ይላል ዶክተሩ ማለት ነው ከዛ አይ በቃ በጣም ነው መንቀጠቀጠው ከተዳርሽ ውጭ ነው ያረጋሽው አለኝ በፍጹም አይደለም አቅም የለሽም አይደለም እና ምን ሆነሽ ነው አለቅሳለሁ እንቀጠቀጣል ሰውነቴ የሆነ ነገር ይሆናል በቃ በጣም ማለት ነው እና አስበው እንደዛ የተነካካ ልጅ አራት ወር ሙሉ መዳኒት ሲወስድበት የነበረው ልጅ በዚህ መጥመርፍ የተሰጠኝ የተወጋሁት ልጅ እንግዲህ እንዴት ብዬ ምን አይነት ልጅ ወልዳለሁ ብለህ ታስባለ በጣም ከባድ ነው በጣም ማለት ነውና ከዛ በቃ በጣም አለቅሳለሁ በቃ እኔ ማልቀስ ብቻ ነው ዝም ብዬ ነው ማልቀሰውና ቆይ ተረጋጋ ያለኝ እንደምን ብሎ አረጋጋኝና እኔ ቁጭ ብያለሁ ምንድነው የምትፈልጊው ሲለኝ እኔ ምን አይነት ልጅ ወልዳለሁ በቃ አሁን ማስወጣት የምትችል ከሆነ አስወጣልኝ አልኩት ይሄንን ምን ወሰነው አልትራሳውንድ ከተነሳሽ በኋላ ነው እኔን ንግባ ብሎ አልትራሳውንድ ይዞኝ ገባ ከዛ አልትራሳውንድ ይዞኝ ሲገባ ሳየው እያቀረበ እንደዚህ 5 ወር ልጅ እንግዲህ ትልቅ ነው ከዛ ድጋሚ እንደገና መጮህ ጀመርኩኝ ማልቀስ ጀመርኩኝ እጁን አየሽው እግሩን አየሽው ሰውነቱን አየሽው እያቀረበ እያራቀ ከዛ ማልቀስ ጀመርኩኝ አምላኬ ምን ነው ፈተንከኝ ይያልኩ በጣም ማልቀስ ጀመርኩና ከዛ ምን ትፈልጊያለሽ አለኝ ምንም አልፈልግም በቃ እግዚአብሔር ይቅር እንዲለኝ ብቻ ነው የምፈልገው በሰራሁት ባደረኩት ነገር ሁሉ እግዚአብሔር እንዲምረኝ ይቅር እንዲለኝ ነው የምፈልገው ያልኩት ምሮሻል ይቅር ብሎሻል በጣም በሚገርምሽ ሁኔታ ልክ እንዳንቺ እላይ ባሳየሽ በህይወትና በሞት መካከል ያሉ እጅግ በጣም የሚያሳዝኑ ወጣቶች አሉ እላይ ልክ እንዳንቺ አድርገው ተበላሽተው እና አንቺን እግዚአብሔር ምሮሻል እና በቃ አይዞሽ እንዳታለቅሽ ብሎ እሱ በጣም አጽናንቶኝ እግዚአብሔር ይስጣው ከዚህ በኋላ ከተተለሽን ጀመሪ በጣም ጤነኛ ነው አንቺ በጣም ጤነኛ ነሽ በጣም በሚገርም ሁኔታ ሁሉ ስዕል እየሳለ ነው ሁሉ ያሳየኝ ማለት ነው አልነካውም ጽንሱ ጭራሽ አልተነካም የሰራሽ ዶክተር የማህፀን ዶክተር አይደለም በቃ ዝም ብሎ ነው ለመሞከር ገብቶ ሌላ ነገርሽ እናካክቶ ይሄደው አለኝና ግን ጭንቀት ነበር ሐኪምም ቢልህም ምንም ቢልህም ያው ትፈራለህ እንደሰው ማለት ነውና
ከዛ ሁለት ሶስት ቦታም ወንድሙ ይዞኝ ሄደ ማለት ነው የተለያየ ተመሳሳይ መልስ ነው ያለው በርግጥና ከዛ ለወልድ መጤ ደረሰ ለወልድ ገባው ስንሳት አማጥሽ ሁለት ቀን ነው አዎ ሁለት ቀን ኦፕሬሽን መሆን አልፈልግም መጤ በጣም ከባድ ነው ግን አመጪ መውለድ ነው የምፈልገው ለሊት ላይ ይዘውኝ ሄዱ ክረምት ነው ኃይለኛ ዶፍ ነው ያለው ማህፀንሽ የተወሰነ ደረጃ ካፍቷል ጠብቅ ያሉኝ ከዛ ልንቀሳቀሳለን ከዛ አደርኩኝ በነጋታውም ሲታይ የለም ገብርኤል ሆነ ያመጡ ግን በቃ አሁን ይሄ ምጡ እንትን ማረጉ ይሄ መሰቃይቱ ምናምን እንትን አላደረገኝ ምን አይነት ልጅ ወልድ ይሆን የሚለው ጭንቀት ነው ከዛ ልክ 10 ሰዓት ምናምን አካባቢ ሲሆን በቃ አልኩኝ ኦፕሬሽን አርገኝ አልኩት ዶክተሩን ጠርቼ ማለት ነው በቃ በኦፕሬሽን መውለድ ፈልጋለሁኝ በቃ አልኩኝ ለምን ኦፕሬሽን በጣም ጤነኛ ነሽ መውለድ ትችያለሽ ጠብቂ ታገሺ ስንት ቀን ልጠብቅ ከመጓጓቴ ከመቸኩሌ ተነሳ ማለት ነው መጀመሪያ ስቴፑን አይተን የመጥመርፊ ሰተን ያለበትን ሁኔታ አይተን ካልተቻለ ካልሆነ ነው እንጂ በትክክል መውለድ ይቻልሽ በፍጹም ኦፕሬሽን አናረግሽ አለኝ ማለት ነው በቃ ተበሳጨው በቃ እንደገና ማልቀስ ጀመርኩኝ እንዴት እንደዛ በቃ እኔ መገላገል ፈለኩኝ ካለኝ ጭንቀት አንጻር ማየት ፈለኩኝ በቃ እና ከዛ ይዛ ሰዓት ላይ እሱም ወዲያውኑ በቃ የምትመርፊ ይሰጣት አለ የምትመርፊ ሲሰጠኝ ወዲያው አፋፋመኝ አንድ ሰዓት ከመናምን በቃ እንትን አደረገና 11 ሰዓት ከሩ ምናምን ላይ እግዚአብሔር ይመስገን ቆንጆ የሚያምር ባሪያ ልጅ ወለድኩ እግዚአብሔር ይመስገን በጣም ማለት ነውና ከዛ አላመንኩም ቶሎ ቢሄጁና ያለው እግሩና ያለው ሰውነቱን በቃ አለ አይደለ ተፈትሻለ አው ተጎርቷል አልተጎዳ ቤተሰብም ይመጣል ቶሎ ብሎ እስኪ ምናምን ወይ ባርቾ ቆንጆ ይባርቾ ሲያምር ምናምን ቶሎ ብለው እነሱም እኔንም እንዳይሰማኛል አይደለ አያቻለሁኝ እኮ እና መተው ያገላበጡ እና ተደነግጣለ እግዚአብሔር ይመስገን ቅዱስ ገብርኤል በለተቀኑ ቅዱስ ገብርኤል ጂንጂ ወደ ቤት ገባው ግን አለ ምክንያቱም ይሄ ልጅ እጁ ግሩ አለ እግዚአብሔር ይመስገን ሁሉ ነገር ሰጥቶታል ሰው አይደለ በሰጠህ ነገር ላይ ደግሞ አታመሰግነው ምን ይሁን ይሁን ትላለ ጆሮ ይሰማ ይሁን አይኑ አያይ ይሁን ትላለ ከዛ እስኪ ጆሮ መጀመሪያ ላይ አይኑ ያው ተገልጧል አይን አለው ግን ማየት አለማየቱን ማረጋገጥ መቻል አለበት ከዛ እንዲህ ትላለ ያል እንዲህ ትላለ አያል ከሆነ ጊዜ በኋላ ማለት ነው እግዚአብሔር ይመስገን አሁንም በዚህ ደግሞ አታበቃም እኛ ሰዎች ያው ተጠራጣሪዎች አይደለን ከዛ ደግሞ ጆሮ ይሰማ ይሁን ቋ ታረጋለ እሺ ይላል ተመስገን ሰይ ይሰማል ቼካፕ አው ከዛ እንደገና ደግሞ መናገር ተጠብቃለ ከዛ መናገር እስከሚችል ድረስ ደግሞ ያለው ጭንቅ አስበው እግዚአብሔር ይመስገን መናገር እማ አባ ማለት ጀመረ እግዚአብሔር ይመስገን መሄድ ይችል ይሆን መራመድ ይችል ይሆን ደግሞ ትላለ ይሄ ሁሉ የሚያስብልህ ግን የሰራው ኃጢያት ነው እሱም ብቻም ሳይሆን ደግሞ አለማመን ነው በሰላም መገላገልህ ባርኮ እንደሰጠሽ በቃ ማመን አልቻልሽ ማመን አልቻልኩም ይወላችንም ችግር ነው ባርኮ ሰጥቶናል እኮ አሁን ያለውን ህይወታችንን በቃ ባርኮታል ግን አላምን ሁሉ እንዳዲስ ቼክ እናረጋ እንዳዲስ በቃ እንዳዲስ ሁሉ በቃ ያ ነው አሁንኛ ውስጥ የተፈጠረው ነገር ያ ነውና ከዛ ይሄ ልጅ የሁነትም ይሄድ ይችላል እግዚአብሔር ይመስገን ጤነኛው ጤነኛ አሁን ቅዱስ ገብርኤልን ዝክር እንዘክራለን አሁን 14 አመቱ ነው ግን እዚህ ሁሉ ውስጥ የገባሹ ለምንድን ነው እስኪ ወደ ኋላ ተመለሰሽ ሁለተኛ ልጅሽን ስትወልጂ የነበረውን ነገር አጫውቺ ምንድን ነው እንግዲህ የሆነው እስከምወልድ ድረስ ጸጉር ቤት እሰራ ነበር ማለት እየሰራሁኝ ከሱ አንድ ጥያቄ መጣ ጸጉር ቤቱ እቃ እንሽጣውና ውሃ የሚያርከፈከፈው ቦቲ እሱን ለመግዛት ገንዘብ ያስፈልገናልና አንቺ ኮለርሽ ከክርስትና በኋላ ተመልሰን ወደ ስራውን ገባለንና እኔም ተስማማሁኝ ከዛ ጸጉር ቤቱ እቃ ተሸጠ ቦቲም ተገዛ እኔም ወለድኩኝ እግዚአብሔር ይመስገን ከዛም በኋላ እንግዲህ እኔ ወደ ስራ መመለስ ፈለኩኝ እሺ እና ትንሽ ልጁ ይደግ ከዛ እነተም ያሳሳል ልጅ ስትወልድ የግድ ነውና ከዛ 6 ወር ሙልቶኛል ስራ መጀመር ፈልጋለሁ ቆይ አመት ይሁን ነው
አመትም ቁጭ አልኩኝ ማለት ነው። ወግዚት ምናምን አለሽ እንዴ በወቅቱ? ምንም የጎደለ ነገር የለም። ኑሯችን ጥሩ ነው እግዚአብሔር ይመስገን። ማለት የራሳችን ቤት ላይ ነው የምንኖረው። እሱ ጥሩ ደሞ ተከፋይ ነው። ቤት ሰርታችሁ ነው ወይስ ቀድሞ እሱ የነበረው ቤት ነው? ቀድሞ የነበረው ቤት ነው። ከዛ እኔ መስራት ፈልጋለሁ ስል እሱ ማኮረፍ ጀመረ ማለት ነው። ኖ እንደውም ጭራሽ ሙሉ ለሙሉ አትሰሪም ማለት ጀመረ ማለት ነው። እንዴ ለምንድን ነው ማልሰራው? በጣም ጠየቅኩት። በቤት ሰመጀመሪያ አስጠየቅኩ፣ በጓደኞቹ አስጠየቅኩኝ። ትንሽ ልጁ ከፍ ይበል ማለት ሴት ልጅ ቤት ስትቀመጥ ምን ያስፈልጋታል? ቢያንስ የንጽህና መጠበቅ ያስፈልገኛል፣ ቢያንስ ቅባት ያስፈልገኛል። ሌላ ሌላ ነገሩ ቀርቶ ማለት ነው እሱ እንደሚያስፈልገኝ እንኳን አያውቅም። ምክንያቱም ምንም ነገር ሲገዛ ለቤት የሚያስፈልገው ነገር ሙሉ ነው ቤቱ ከክብሪት አቅም ገዝቶ ይመጣል። እኔ እጄ ላይ ብር የለም። የቤቱን አስቤዛ በሙሉ ያሟላል። ልጆቹን ይንከባከባል። ላንቺ ፐርሰናል የሚያስፈልጉሽን ነገሮች ትሰጫለሽ? ጽፈሽ ግዛልኝ ብለሽ? አዎ ጽፌ እሰጣለሁ። እሺ ግን ይሄ የሴት ነገር እኮ ነው። ቆይ አንቺ ትገዣለሽ ይላል። እሺ ስጠኝ ስለው ብር የለም ይላል ማለት ነው። ከመርሳት ነው ወይስ ምንድነው ሪዝኑ? ለኔ የሚባል ነገር ከሆነ ማውጣት አይፈልግም። ሰው ነኝና ተመማለሁ። ሲያመኝ ህክምና ያስፈልገኛል። ለዛ ህክምና ገንዘብ እፈልጋለሁ። ልጆቹ ቢያማቸው ውሎ አያድርም፣ ይሄዳል ያሳክማል። እነሱ ላይ ገንዘብ አያልቅም። እኔ ላይ ሲደርስ ግን ገንዘብ የለውም። ከዛ በኋላ በጓደኞቹ ነው ማስጠየቀው ማለት ነው። እንግዲህ እስከዚህ ደረጃ ነው የምደርሰው። ጓደኛው ቁጭ አድርጎ እንዴት ነው እች ልጅ ትሙት እንዴ? ለምንድን ነው የማታሳክማት? ለሱም የሚመልስለት ገንዘብ የለኝም ነው። ቸግሮት አይደለም፣ ከምትበሉትም ወይ ከምታደርጉትም ነገር ቢሆን ቀንሳ ልታሳክማት ግድ ይላል ብሎ እንደገና ወደ ህክምና ሄድኩት ማለት ነው። ህክምና ግን ሲሄድ ጎይተር ነበረ እና ያ ደግሞ ያው ያደገ ሲመጣ መውጣት ባለበት ሰዓት ላይ ይወጣል ተባለ ማለት ነው። እኔ ግን ቀጥታ ኪዳነ ምህረት ጸበልን ሄድኩት። አሁን ሰላም ነኝ እግዚአብሔር ይመስገን። ቦቴው ስራ ይሰራል? ቦቴው እየሰራ ነው። ገቢው ይመጣል? ገቢ ይመጣል። አሁን ቤት በቃ ቁጭ እንድል ከቤት እንዳልወጣ። እሱ ብቻ አይደለም ከጎረቤት ጋር ልገናኝም ከሰዎች ጋር ልገናኝም። እናቴ ጋር መሄድ ከፈለኩኝ እሱ ነው ይዞኝ የሚሄደው። ማህበራዊ ኑሮ የለኝም። እንኳን ቅባት ሌላም ነገር መግዛት የምችል ሰው የነበርኩኝ ዛሬ በቤቴ ውስጥ ይሄንን ነገር አጣው ብል ማንም ሰው አምነኝም። እንኳንስ ሌላ ሰው ቤተሰቦች አምኑኝም። የእውነትም ማለት ነው በዛ መልኩ ነው የቀጠለው ማለት ነው። ሁለት አመት ከምናምን ሲሆን ቤት ስትውል መቼም ሴት ነህ አንተ በሚያምርበት በምትፈልገው መልኩ ቤቱን ታስተካክላለህ እና ቤቱን አንዴ በዚህ አንዴ በዛ ምናምን አደርጋለሁ። ሲመጣ ካሁንኳን በቃ በዚህ ቢያንስ አስደስተዋለሁ ብዬ ሳይ ፊቱን ይከሰክሳል እና ምን ነው ደስ አላለህም ምናምን እንላለሁ። ሳምንት 15 ቀን ያኮርፈኛል። ምን ሆኖ ነው በቃ አላስደሰተውም ማለት ነው ይሄ ነገር እና ድጋሚ እንደገና እኔ እሱን ለማስደሰት እቀይራለሁ። የዛ ሰዓት ብሶበት አንድ ወር ያደርገዋል ማለት ነው። ምንድን ነው አሁን በጣም ግራ ይገባኛል። እውነቴን ነው እግዚአብሔርን። ከዛ አሁን በሶስተኛው ነው ምናምን ስቀይር ከዛ የዛ ሰዓት ላይ በቃ ራሱ መቆጣጠር አልቻለምና ከዚህም በኋላ አለ በስህተት እግዚአብሔርን እኔና ይሄን ንብረት ትነኪና ነግሬሻለሁኛል። ለምን እለዋለሁ? ላንቺ ለጉልበትሽ ባታስቢ እኔ ግን ለቃው ለንብረቱ አስባለሁ። ያ ነው ገብቷል። ከዚህ በኋላ መውለድ አልፈልግም ያሉት ልጆች ላሳድግ በቃ ማለት እንዴት ነው በእንደዚህ አይነት ሁኔታ ኑሮዬን ትዳሬን የምገፋው የሚል ውስጤ ስላደረ በዛ ምክንያት ነው ወደዛ እርምጃ ውስጥ የገባሁት ማለት ነው። እሱ ሲያጠፋ እንደዚህ በደለኝ እንደዚህ ያረገኝ ሽማግሌ ሳመጣ የእውነት ነው የምልህ አንድ በተረቱ ነው። በጣም ነው የሚያሳምናቸው። እንዴት እንደሚያሳምናቸው አይደለም እነሱ እኔንም ጭምር ነው የሚያሳምነኝ ማለት ነው። እግዚአብሔር ደመለ። ከዛ እኔ ራሴ ሽማግሌ አምጥቼ ተሳስቼ ነው እላለሁ እሱ እኮ ነው ያጠፋው። ከዛ ይቅርታ በይ ስባል እሺ ብዬ እኔ ራሴ ይቅርታ ጠይቃለሁ። እንደውም አንድ ጊዜ አሁን ያው ስሟን መጥቀስ አልፈልግም ግን በሀገራችን ላይ ትልቅ ተጽዕኖ ፈጣሪ የሆነች አሁን አምባሳደር ነች እና ከኢትዮጵያ ውጭ ነች ያለችው። አጋጣሚ እሷም ከኔ ጎረቤት አጥራችን አንድ ነው የተከራየንበት ቤት እንተዋወቅ ጎረቤት ለጎረቤት መተዋወቅ አለበት ምናምን ብላ መታ ተዋውቀኛለች።
እጅግ በጣም በህይወቴ መማከብራ ትልቅ ቦታ ላይ ያለች ሴት ነች። ለኔ እንደውም ምሳሌ ብዬ መጣራት አይነት ሴት ነችና የሆነ ጊዜ የኛ መኪና የሷን በር ዘጋርጎ በጊዜ መጥቶ አጋጣሚ ዳክሞት ገብቶ ታይንቷል። ከዛ በሩን ለመግባት አልቻለችምና ደወለችልኝና ነይ ይሄ መኪና መግባት አልቻልኩም ነይ አንሽልኝ ይሄን መኪና አለችኝ። በድንጋጤ ነው እንግዲህ እኔ እኮ መኪና መንዳት አልችልም አልኳት። ከዛ ለካ ልጆቼ ከጎንና ከጎን ቆሞ ከኔ ጋር ብሮ እንደዚህ ያያዩት ነበርና ከኔ በላይ ልጆቼ ሲሸማቀቁ አይታለች እሷ። ቀስ እየሮጡ ሄደው ልጆቹ ቀሰቀሱት መጥቶ መኪናውን አስገብቶ ከዛ አስነስቶ ይቅርታ ምናም ብሎ እሷም ቤቷ ገባች። ከዛን ጊዜ በኋላ እሷ ጋር ጥያቄ ነበር ምንድነው እኔ አሁን እንደዚህ ላይፍ አሳይልፍ ያለው እንደዚህ አይነት ችግር ነበር በኑሮ ላይ ችግር አለ ደስታ አለ ሀዘን አለ እናንተ ቤትስ ምን አለ ትተባበራላችሁ ወይ ተተዛዘናላችሁ ወይ አረኛ በስማም በጣም እኛ ለሰዎች ምሳሌ የሚሆን ፍቅር አለ ምናምን አላት። እኔ ምንም አልተናገርኩም ዝም አልኩኝ። አብራችሁ ናችሁ ነው ምጠይቃ? አዎ አብረን ሆነን ነው። ከዛ ያቡና ጠጭ ብለን እሷ ጠርታን ነበር እኛም ጠራናት። ከዛ እኔ ጽጌስ ምናምን አለችኝ አይ ሰላም ነው እግዚአብሔር ይመስገን ምናምን ብዬ ዝም አልኩ። አስቤዛ እኔ ማረግ ፈልጋለሁ መውጣት ፈልጋለሁ ገበያውን ሁኔታ ማየት ፈልጋለሁ ብዬ አሁንም እሱን ሳናገረውም ቢሲት ሸማግሌ ጠራው አሁንም ጓደኛው ማለት ነው ለምንድን ነው እነቷን ነው አሁንም እሱ ማለት ነው በቃ ቁረጥላትና ትግዛ አለው ማለት ነው። ከዛ ለክ ቀኑ ሲደርስ ስልክ ደወለልኝ እኔ ያለኝ ማለት ነው አስቤዛ የሚያረግበት እሱ ደንበኞች አሉት ብዙ አመት እሻልኩኝ አይሄድኩኝ ከረጅም ጊዜ በኋላ እንግዲህ ለአስቤዛ መውጣት ሲሉ አዎ በቃ ዘምቢሌን ይዤ ምናምን ከዛ ጠላይን ይዤ ዘምቢሌን ይዤ አስተዋወቀልና እሱ ባለቤቴ ነች ለማ ለነጋዴዎቹ እዚህ ነው አስቤዛ ማረገው ሌላ ቦታ እንዳታደርጊ ብሎ የዛን ያንዶሩን አብረን አንድ ላይ እንትናለን። አሁንም በጄ ብር አልሰጠኝ ሁሉም ነገር እዛ ሱቅ አለ ሁሉም ነገር አለ። ከዛ ገዛዛን ወደ ቤታችን መጣን በመኪናችን ጭነን ከዛ ወር ደረሰ ወደ 8 ሰዓት ምናምን አካባቢ እንደዚህ ደወለና በቃ ተዘገጃጂ አስቤዛ ያርክሽ ጠብቅኝ እኔ እመጣለሁ ከስራ እንወጣለሁ። ከዛ ሽንኩርት ምናምን የሚያስፈልጉትን ነገሮች ለመግዛት ብር ፈልጋለሁና ብር ስጡኝ አልኳቸው እነሱ። ከዛ እነሱ ብር ሰጡኝ ሄጄ ገዛች እየመጣው ከዛች ከሽንኩርት ከመናምኗ ላይ ግን በጣም የሚገርም ነገር ማለት ነው 100 ብር ብር ቆኖብኝ 100 ብር አተረፍኩኝ። ከዛች 100 ብር በቃ ለራሴ ልግዛባት ብዬ ሙዲሴን ምናምንና ቀባቴ ምናምን ገዛዛውበት ማለት ነው። በሚቀጥለው ወር እንደዚሁ ከመቶ ብር 200 ብር ከዛ ሲሰጣቸዋል። ከዛ ለከሱ ሲመጣ እኔ የወሰድኩትን ለሽንኩርት ለምናምን የወሰድኩት ይሄን ያክል ብር ወስዳለች ይሄን ያክል አስቤዛ አድርጋለች ብለው ደምረው ይነግሩታል። ያንን ከኪሱ አውጥቶ ከፍሎ ተያይዘን ሄዳለን። ቢያንስ ሰዎች አይቼ አዋርቼ ይመለሳለሁ ለኔ ያ ነው እንትኑ ማለት ነው። ከዛ ይሄ ነገር በተደጋጋሚ ሲሆን እኔም ደሞ ገንዘብ አጣመችኝና ከመቶ ለመቶ ከሁለመቶ 300 ምናምን ያረኩ ስመጣ እንዴ አሉልኝ በጣም የምትወስጁ ገንዘብ በዛሉኝ ማለት ነው። ከዚህ በኋላ ግን እንደዚህ ብራን ሰጥሽማል እና ደነገጥኩ። በጣም በህይወት የተሰማኝ ነገር እሱ ነው የእውነት ማለት ነው። ሰው እንዴት ከተዳሩ ሰው እንዴት ከቤቱ ማለት አለ ያ ገንዘብ እኮ ለነሱ እየሰጠ ነው። እኔ እኮ ያንን ገንዘብ ወስጄ የታመመ ጓደኛ ካለኝ ወለደ ጓደኛ ካለኝ እኮ ልጠይቅበት ነው ገብቷል አይደለ? ብዙ ማህበራዊ ኑሮ አለ ለረጅም አመት ማህበራዊ ኑሮን አቋርጬ ኑሮ ያለው እቺን ክፍተት ሳገኝ ግን በዚች ክፍተት ነው እንግዲህ እኔ እየተጠቀምኩ ያለሁት። ከዛ በጣም አለቀስኩ የዛን ጊዜ። ከዛ ምሳባቴን ጠራው በቃኝ አልኳቸው። ምንድነው አሉኝ። አሁን ላንተ ነገርኩም በሙሉ ነገርኳቸው እና መስራት ፈልጋለሁ መውጣት ፈልጋለሁ በቃ ይበቃኛል አልኩ። በቃ ካለበለዚያ ለዩኝ አልኳቸው። በቃ እኔ ንብረትም አልፈልግም ምንም አልፈልግም ህይወቴን ከዜሮ መጀመር ፈልጋለሁ። በቃ እዛ ሰዓት ላይ ተነሳው በቃ ተነሳሁኝ አልችልም አልኳቸው። ቢሉኝ ቢሰሩኝ በቃ ልወስኛለሁ አልኳቸው። በቃ ሰርቼ ማግኘት እየቻልኩኝ እንዴት በገንዘቤ ሰው በቃሽ ብሎ ይለኛል
بقى ألف لقمن بي وسّن كوي أنا سوسن اسم دنا جدة من دون ما تفرقيو متابع لما لتنا بقى مسرة تفرق قالوا يقلين بيزنس لسارة كذا إشي بزي تلاعين بقى عند السارة فرق قالهم جن جنزبس كم ماجين درس دزين دسيا يجزي جدة بالاس كم تعرف إشي مالتو لاني متسفاس لنا بري يجزي جدة بلكا يستطيع مالتنا بري بني على الكل بنا بقى زو إشي تزاري سيلم نجا سيلم كانوا قدي سيلمنا قادني أنا برو مقبيت يالله كذا الناس مسمتو بتأم بلا مينش مقبش عندكم مقبيت بتكافجين دزي بتارجي منا متلين يالله يا قادني يوم يستنا بق عند زاكه هنا مقبيت بق كافت يالهن بيجي كسوة قتام كاكرن كم برأي سأني مالكوت بق أشكر اللهم أنا بر لا بدرش أنا بمية جنب بسات ليش وسات إني على تشيني سوا مالتنا كذا سواسات شالو بلا إني على تسلزي من عم سلام كذا موسات لسه كبرنا سلزي بق أسوا كم ستش أنا كفت له ميلونا جرمة مالتنا أرجت إني أقرطونا جرسي متى كذا بق يا مقبيتا كفتا مالتنا تقبت آم كونجو نبرا قابي عارفنو سراو كونجو هنا هلا تامت سراو جن بهلا تامت قويتاي بات آم كستمروش نبرو ينسراي بات آم عارف نبرنا بزيد استنيال نبرمسو ميقرمو نقر لك الزان دا قبان مالتنا من نور بات بيتي ينبرو تلك مثلو بيت هذا اللي منا كسر بلاي دق مو مندنو لسرعي بات أمرك نبرة لجوتشي مود سامي ثكابا بينا مي ماروت سرعي مسامي ثكابا بيني علو يا مقبل سرعة ليت مقبل تلب ما تامش ده ما وضع تلب ما تقطع نشاط مقبل كان مشاطه هنا النجار سامكرو سوفك عليني هذا اللي توصلني جزي سرعه جنزة بعد رقمكم براسي سامي تزوج كبابي بيت كرايو. بيت كراي انقدي بزوجة أخوتنا نجار اللي بيهرلو زالو نجار بمولو تشي انتدس. يا بيتو نك أمولو لامولو كلاس كتاش قد ما ركوني. دي. يا سارة هو مالتنو. سوف هاديس كذا. كوجيني اسمت أخوتنا نجار جون هلا مالتنو. ترو نبر بيزنسش بدم ببر تاجيني نبر مال. اليوم هذا ألشات أم بيهرلو هنا مجبنا مشاتو بدم بنا مشاتو. كوي عندنا ونلاتي. بتكرايو روتين جداديس؟ آه. إيش؟ ده سيتلاتي وين؟ سيتلاتي. آه. تكراي تشين أنا نقباني على كتوسون. آه. بتشين قادلهم. إيش؟ مولو بيت أموالتش نوزي نقبا. زن نقبا. بيجي بمفلقوني بمفلقو ديزاين. آه. أستكاكي أزا كبان أبرنا عند الله مالتنا. الشالة؟ من مال الماو الشالة. كم من دناو بمسرة بساعات لي عندنا نجاروتشن على سفلة جهونوتشن نجاروتشن يدرجنا برزة مقبيت لي مالتنا بكستمر فيت لمن ده زيركش سرش هنا جرتش أو بستو بتال أوقات بستو بتال بكستمر فيتنا عندو قد دنياو سيجمر البزام من نجار كالبهم دقمو للسؤال بتشانو من جري اللب إيهنن يا سمعنا يا لما دسوا يهونك زي ما تقل نيجا بتأم كاستمرينه سوق تقولان نا كاستمرو تريت تريت ولا بيتون تريت منا من قال لك سو بتنا جرين تون سو تنا جرين مالتنا عندي بند زينة تقطع قرب ولا شو منا بلو عبرو كسوق مالتنا بند زينة توني تغير لهن قدي هلا تشي ندالك زت إني لاي قبر متى بميلين يميكوتر جنزب يانن جنزبي مكفل أجمل نبرني ميونة سلزين دي أجزين ده يكوت هيلين سرتش كبر مكفل كالتشال شيء زجا ميلنا جرمة دمالتنا كذا يسرع مكفل شلا لون دليل أو سوية تكرار كوي بفسهم بفسهم بقى ما زجا تلا بات اتشين ده مكنيات هونا شمالتنا يا مك بيت زجا النا أهونم ودزو ودكاد مو جج أتشين كبان بقى نبرتو منا منهم قبى مشيتو تشتى بيت ميكا متوم تكمتا يا وسرا وقرا اهونم يا وزورو زورو شماغلي نو هنا بيت يالونا شماغلي متا كذا سي متا بقى وسنوا الناس بقى قوتش باي بقى بقى قوتش باي بقى قالوا بقى متفلقيو نغير يدرجلشال غنزبن بقوامينت لانشي قرتلشال كزي بهالا من تفلقيالش زنبلش قوتش باي قالوا لي مالك
እሺ በቃ ዝም ብዬ ልቀመጥ ብዬ ቁጭ አልኩኝ። ከዛ ለኔ በቋሚነት ማለት ነው 400 ነው ምናምን ቦር በቃ ሰው ቢታመም ለመጠየቅ ምናምን እንደዚህ ተወሰነ። ከዛ አስቤዛ ተብሎ እንደገና ተወሰነ ማለት ነው። ግን እኔ አልቀበልም አልኩኝ አስቤዛውን። ለምን እኔ ማቀው ነገር ስለነበረ ነው። ከዛ የመጀመሪያ ልጃቹ አለች እሷ ጋር እንዲቀመጥ ተደረገ። እንድታስተውስ ብሩ ለማን የሚሰጠው? ብሩ ለኔ። ቀኑን ግን እሷ እንድታስተውስ በሆነ ጊዜ ያንድ ወር የሁለት ወር ማለፍ ጀመረ ማለት ነው። የዛን ያንድ ወር አስቤዛ ማን ነው የሚከፍለው? ማን ነው ለቤት የሚያሟላው? ከዛ ምን ጀመርኩኝ ሱቅ ዱቤ ደሞዝ እስከሚደርስ። ከዛ ሁንም ተመልሼ ወደ ዳውስ ልገባ ነው ማለት ነው። ቀድሜ ገንዘብ ማምጣት ጀመርኩ ከሱቅ እንደገና ማለት አልቻልኩትም ይሄንን ነገርና ምንድነው ማድረግ ያለብኝ እያልኩ በዚህ መሐከል አይኔና መሚን ይበላኛል ያሳክከኛልና እንደገና እይታው ቀነሰ በጣም ማለት ነው። እኔ አይኔና መሚን ብዬ ከጠየቅኩት አመት አልፎታልና ከዛ የመጀመሪያ ልጃችንም እኔም ትምህርት ቤት ሳይ አይኔን እንትን ያደርገኛል የሚል ነገር አመጣች። ሀክም ቤት ይዤሽ ሄዳለሁ ብሎ ይነግራታል ለልጁ ማለት ነው። ከዛ ሲነግራት በዛው የኔንም አብርሃስ ይዛልኩት ማለት ነው። ዝም ብሎኝ ወጣ። ከዛ በነጋታው እርግጠኛ ነበርኩኝ ማለት ስለነገርኩት ዝም ቢልም ዝም መልስ ነው ብዬ። ከዛ ጧት ተነሺ አብረን ሄዳለን ብሎ ልጁን ብቻ ይዞ ሄደ። እና እነዚህ ነገሮች ናቸው ትዳሬ ላይ እምነት እንዳይኖረኝ ያደረገኝ እሱ ነው እንትናችን ማለት ነው። ከዛ ታከመ መጥቶ እነሱ ልክ የዛ ሰዓት ላይ አጋጣሚ ከከተማ ውጪ ቤት ነበረን እና ያንን ቤት ለመሸጥ ፕሮሰስ ላይ ነበረን። ፕሮሰስ ላይ ያለን ቤቱን ለማሳየት ደላላ ይመጣና ደላላ ይዘሽ ሂጂ ብሎኝ መኪና ይልክልኛል። ከዛ መኪና ውስጥ ቁጭ ብለን ሴት ደላላን ቻጋጣሚ እና ባሊን ከስሽው ምናምን ምናምን አሁን ፍርድ ቤት ቀጠሯለኝ ምናምን መስጠል ሰማሁት። ከዛ ስልኩን ስዘጋው ባልሽን ከሰሽው ነው አልኳት። አዎ በጣም ችግር አለብኝ እና አባክሽን እንዴት ነው ፕሮሰሱ ንገሪኝ አልኳት። ከዛ እንደዚህ እንደዚህ እዚው ሳሚት ፍርድ ቤት አለ እዛ ጋር እንደዚህ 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 ቢያንስ ፍርድ ቤት ከተረዳኝ በቃ መፍትሄ እንዲሰጠኝ ብዬ ነው እንግዲህ እንትን ያደረኩት። ውያላደርኩም እንደ ተመለስኩ ቀጥታ ነው ይሄድኩት ለሰውየው በተወሰነ መልኩ ነገርኩት መክሰስ ፈልጋለሁ በቃ አልኩት ማለት ነው። ከዛ እሺ ማመልከቻውን ጻፈልኝ አስገባው ቀጠሮ ተሰጠኝ። የቀጠሮውን ቀን ስሰጠው ቀኑ የተቀረበ ሲመጣ ነው መስጠት ያለብኝ እስከዛ መውጣበትን መንገድ ነው ማስተካከል ያለብኝ ልጆችን ይዤ መውጣት አለብኝ። ግን ስወጣ የት ነው መውጣው ማጋንም ሄደው ቤተሰቦችሽ ይሄ አንቺ የምትቸገሪበትን ነገር መረጃ ይላቹ በጣም ነው የሚወዱት ቤተሰቦቼን እጅግ በጣም አክብሮ ጎንበስ ቀና ብሎ አመት ባል ስንሄድ ለእናቴ ማረግ ያለበት ነገር ካለ ያደርጋል። ለቤተሰቦቼ የሆነ እንደገና ገስቶ የሚያስቀምጥህ ነገር እኮ አለ። ወንድሞቼን ስራ አስቀጥሯል ለህቶቼ ማረግ በቃ ይሄን ነገር ማረግ አርግ ስለው ያደርጋል። እኔ ላይ ሲመጣ ነው ማረገው እና በነግራቸው አይረዱኝም። ለሰው ሳይሆን ለኔ ነው እኔ እናንተን ምን ኖረው ትዳር ማለት እንግዲህ የሁለት ሰው እኮ ነው ለሰው አይደለም የምትኖረው። ቀኑ ደረሰ የፍርድ ቤቱ አዎ ላንድ ወንድሜ እሱ ክፍለ ሀገር በአመት 2-3 ይመጣል የፊልድ ሰራተኛ ነው ኮንዶሚኒየም ተከራይቶ ሲመጣ ብቻ ነው የሚያርፍበት። ስለዚህ ቤቱ ዝግ ነው እሱ ቤት ለምን አላርፍም ልጆችን ይዤ ያት ነው ትውልድ ይምቱ ወጣው። ከዛ ልቤ በጣም ተጨነቀ አሳዘነኝ ማለት መጨከንም ጨነቀኝ ባዶ ቤት የሆነ ነገር ቢሆንስ ብዬ አሰብኩኝና ወንድሙ ጋር ደወልኩኝ። ቶሎና ፈልጋለሁ አልኩት። እኔ ስወጣ ቀጥታ እሱ እንዲተካለት ነው የፈለኩት። ከዛ ሲመጣ ቀጥታ ስልክ ደውዬ እኔ ወጥቻለሁ እና አብረው እደር አንተ ልክ እዛ መድረሱን እርግጠኛ ሰው ማለት ነው። ከዛ ለጎረቤቴ ደወልኩላት ምንድነው የምትነግሪኝ ምናምን አለችኝ እንደዚህ እንደዚህ። እኔም ይሆነ የተረዳሁት ነገር ነበረ ለዛ ነው ቤታችሁ ድረስ መጥቼ ምንድነው ያለው ችግር ብዬ ጠየኩሽ ብላ ይሄንን ነገር ነገረችኝ። የልጆቹን ፊት አይቻለሁ የሆነ ነገር እንዳለ ተሰምቶኛል። ተቀጣጣረን ጧት ነው ያለችኝ ወረቀቱን ለመስጠት እማኝ እንድትሆነኝ ማለት ነው። አናገረችው እንደዚህ እንደዚህ ያርካል አዎ አላሳከምን ብልሃል ብያለሁ
بقى يا ميرغني النجار هو لامنه لسوا مالتنا بتشوانه نجارشو بتشوانه نجارشو أنا يالله هم عليه باك على جين تشاطرو أو بلليت هيجي إيشي إذا كان لما جم راجزة كبيت شو تقدر شو عنه أو نالدولة ما من المعلم وندم نجارو إيشي بس زيت أنجع تير على تقول على السبب وكذا يا وندم أبو ثادو سلنا برد أرو سيات دنقتة السوام كاني كربت له أنا راسي زمال له مكنياتهم يمن ورم مبتوان تقاف تهال اتشيني مسالش الجبل اشتلا ماسك امت بما مكرر راسون انتن لهال وراسها من هال بقى عطف اتشالو هم بياد اللم كسات هالو بمتفلق وملك بيتش هاي كرتبالي بقى هين انكسقن لا تقتلونو كذا من تيالش هالتشي لاني على قوم مالكوات بقى اني جمروا اللوني مكنياتهم انشاتاكيوم أني زمانين مولين هو لامت بس مقلنا أني نوركوت. آهون بزامة قتلة الفلق. هكذي دانية يفلقان. هكذي دانية يفلقان له. سلات بقى من شبتنا أركيني ماسكو مالتشي مالتشي مالتنا. ممكن ياتهم يانشين همم أنجنشي تام مشون. ألتشينشي. يزا ساعات لي كاكفل هاجر. ترو تناجاري هونون زامر ودو دولو تكيت كورتون اسمت دو مالتنا. أندي تالات بقى. يا سلام أمباسادر هونش. بزون هاجر متساري سيت. أنت قربت النزي بالنامشتو تشين نزيني مسألة الجوت سليو يفلق أنا قربي وأنتي ما بتاتني تيجي كتشال أنتي يالش بلوغر عليه وتك كذا يفرد بيتو كتارو درسوال عهونم دز أباكشنا لتشين سوام مالتنا علتو مالكوت كذا كتارو درس فرد بيتها برون متى كتتها أني ست درابيت بيجي كبا وسو ست درابيت بلو كبا كذا سو سايت درا كبا كذا أرسو ما نوت سيبالو كبروا في البيت بيت سبني أن أني يعلن نجروش أنت مالتي إلا باتشو منا أني شو ما قلين إني نبى مهكل يتفترون نجر ما فتح فلقالو لزانو من عمله كذا من مالتش دانيو مالتنا عندي تجين تون تارين يكون من فلقو سلام نو هي تدارن دي فرسان فلقم سلازي بلا أرسوم يفلق نجر بهون سوا مستنا تشنجي أهت وين من نتاج اللتش سلازي متفلقو النجار انداميست ما موالات مچالا اللبوت بلا السولاي يهونا مكر نجار ساتا السول متاستقاكلو كونا نانتا تملساتشو بالي لا قدرو يما السابق زي مبارا لك بلا تملساتش دقامي اندقنا يا يمتقو شما قللي بيتساوو تشينيزو كا قربيتيقا هونو اقرلاي وداك السو مالتنو بات ام دنقاتش يا أنتم هي سوية تزعزت على مالتنا تراتشيني بتم ترتشيش هالو جن بزيلك سو عالك اسم يا أنت تزعزت على لان دينا لما جرش هكذا الدل سجوا هي الناس تارجيك أم تفلق ينسرع يسرعش أم يسفلق ونجر عدركو أسكزاري يا قد دلبشن من من قرار قولين عند ماك من عمن جن بلاك فات بلون دال هنا لنا نبرت للجوتشي ياسك أمت عند هنا بين إني واجن نكفل بيجينو بلوعت لنا عهون دنا لين إني اللهوت تجري لهم بيت مشت كله بين شد جرق الله تلو يا أنا تاهون ترد تشلو نوي على تلا سوام منا أني بتأم دسالي مالت يلجوتشي أبات بالبيتي بزيلك كترد تا بقى إيه ننام فلقو بيجي يا أونت كلبي يقرأ الكوت فرد بيت هيجي تسمع متشالو بيه يعني أنتن قدرت كوني بشم قل الناقن من دنيا توسانو ولو سادر زعور بيت عندك كفة اللي أنت درجة كذا يا أونت ببيت هتشن سلام سفنا أني مدرس راست قبهون زعور بيت تكفته تلقي زعور بيت واو بزي ما هكل بيت يتسرعنا برا يوند مو بيت يام بيت يتملالسا ياسرع نبرا السوم بچام سايهون انيم جمر السوم سراسل ميهون ببزات صغر بيتم ازام ميالكون يتملالس كون قوش بلان يهونا كان قرسي يبلان كالجو تشيكا يهونا نگر لاما كرش نبرا لي اشي سالكوت يوند متاكيو الجو تشو يادوكونو يدرسونو ودوشي هيدو شالة مرت بيبمارو عارفنو كازي بفيتم بزو مكرانال أنت ساكم، أهونكن وندمي لني بجابت شاملك أنت سيتام تطول، إني ننتج فتشي النادركنا كذا كما جمرال جيكا عبرن هيدالن. عند الديبي تجابتهم دميروت ما. عند دميروت مالتنا ويوشت جابت شانو من نادركو،
ዋና ነገሩ ጨርሷል ሁሉ ነገር አልቋል ነገሮቹ በእንጥልጥል ይያሉ እንዳልነግርሽ ብዬ ነው ስለዚህ እኔና ትልቋ አብረን እንሄዳለን ሁለቱ ካንቺ ጋር ይቆያሉ ከሆነ አመት በኋላ እነሱም ነፍስ ያወቁ ሲመጡ ከዛ እሷን ፈታና አንቺን አግብቼ አብረን እንሄዳል ስለዚህ እኔና አንቺ ህጋዊ ፍቺ ማድረግ አለብን የሚለው ነገር መጣ ማለት ነው በስማ ነገሩ በጣም ረጅም ሰዓት ነው ያወራነው በጣም ጉሮሮ ይምሉ ደረቀ ተመርካችቻችን በጣም ረጅም ሰዓት ይሄን ታሪክ እየሰማን ያለ ነው እናንተም ለማዳመጥ እንዳይከብዳችሁ ደሞ ከዚህ ቀጥሎ ያለውን በሌላ ቪዲዮ ይዘንላችሁ እንመጣለን